መንግስት መደምሰስ የተሳነው የደከሙና 600 የማይሆኑ ሹልከው የሚመጡ ታጣቂዎችን የሚለው ጋዜጠኛ ጎበዝ ሲሳይ መንግስት እንዴት እነዚህን መመከት ያቀተዋል ሲል ጥያቄን አንስቷል። ታጣቂዎቹ ከከሚሴ አልፈው የሰሜን ሸዋ አካባቢዎችን መቆጣጠር መጀመራቸውን በማንሳትም ደረሰኝ ያለውን መረጃ አጋርቷል። በልዩ መረጃችን በዝርዝር የምንመለከተው ጉዳይ ነው። በመንግስትና በህወሓት አማጽያን ዘንድ እየተደረገ ካለው ጦርነት ጋር ተያይዞ በኢትዮጵያ የሚገኙ ቤተ እስራኤላውያን ወደ እስራኤል መምጣት አለባቸው ቸው የለባቸውም በሚል በእስራኤል ሚኒስትሮች መካከል ከፍተኛ ጭቅጭቅ ብሎም አዋኪ ድርድር ተደርጓል ተባለ። በዚህ ጊዜ ታዲያ ቤተ እስራኤላውያኑ ወደ እስራኤል የማይመጡ ከሆነ ስልጣን የለቀቃሉ ባሉት የሀገሪቱ ሚኒስትር ሳቢያ ከስምምነት ላይ ተደርሷል ተብሏል። አብዛኞቹ ቤተ እስራኤላውያን የሚገኙትም ትግራይ ክልል ውስጥ ነው በሚል ተዘግቧል። ለመሆኑ ቤተ እስራኤላውያኑ ወደ እስራኤል የማይመጡ ከሆነ ስልጣን የለቀቃሉ ያሉት ማናቸው? ምን ያህል ሰዎችንስ ወደ እስራኤል ለመውሰድ ተስማሙ? ላሹን በልዩ መረጃችን እንነግራችኋለን። ሰሞነኛ ወሬዎች ከሆኑት ውስጥ አንዱ የኦሊሴ ጉኖ ባሳንጆ ከፌደራልና ከህዋት መሪዎች ጋር ያደረጉት ውይይት ነው። አንዳንዶች ታዲያ መንግስት ከህዋት ጋር ለመደራደር ዳርዳር እያለ ነው ሲሉ መልከታቸውን ሲያጋሩም ተስተውሏል። የኢሳት ጋዜጠኛው መሳይ መኮንን ህዋትን ከማስወገድ ውጪ የሚመጣ መፍትሄ አይጠቅምንም፣ ድርድር ከተደረገ ለኢትዮጵያውያን ብሔራዊ ውርደት ነው ብሏል። በአንድ ታዋቂ ሚዲያ ላይም ጠንካራ ትችትን ሰንዝሯል። የመሳይን ሐሳብ በዝርዝር አካተናል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንደምን አላችሁ? ቀደም ሲል ባርስተ ዜና ያነሳናቸውን እንዲሁም ሌሎች ርዕሰ ጉዳዮችን በዝርዝር ይዘናል። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በሀዲያ ዞን ሆሳና ከተማ አካል ጉዳተኛ በመምሰል በዊልቸር እየተንቀሳቀሰ ህብረተሰቡን ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉን የሀዲያ ዞን ፖሊስ መምሪያ አስታወቀ። ባሳለፍነው ሳምንትም ሁለት ተጠርጣሪዎች ተመሳሳይ ድርጊት ሲፈጽሙ ተይዘው በፖሊስ ቁጥጥር ስር መዋላቸው የሚታወስ ነው። የሀዲያ ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዲቪዥን ኃላፊ ኮማንደር ሳህሉ ኃይሌ ተጠርጣሪው ጥቅምት 27 ቀን 2014 ዓ.ም መያዙን አስታውቀው በሆሳና ከተማ የሚለምን በመምሰል ሙሉ አካል ያለው ጤነኛ ወጣት በዊልቸር ተቀምጦ በመንቀሳቀስ ህብረተሰቡን ሲያጭበረብር እጅ ከፍንጅ መያዛቸውንና ግለሰቡ በቁጥጥር ስር ሲውል የተለያዩ የባንክ ደብተሮችን እንዲሁም ከ13,000 ብር በላይ ገንዘብ መያዙን አስታውቀዋል። ድርጊቱ ገንዘብ የማግኛ መንገድ መሆን አለመሆኑንና ከጀርባውም ሌሎች ተባባሪዎች ስለሚኖሩ ምርመራው ተጠናክሮ መቀጠሉን አስታውቀዋል። ህብረተሰቡ አካባቢውን ከምን ጊዜም በላይ ነቅቶ መጠበቅ እንደሚገባ ተገንዝቦ ከሁሉም የጸጥታ አካላት ጋር ተቀናጅቶ መስራትና የአካባቢውን ሰላም መጠበቅ ይገባዋል ነው የተባለው። በየመንደሩና በየተቋሙ የጥቅም ተጋሪ የነበሩ የቀድሞ ስርዓት ናፋቂዎች አሉ፣ እነዚህን መረዳት ይገባል ሲሉም ኮማንደር ሳህሉ ገልጸዋል። የዞኑ የጸጥታ መዋቅርም ከህብረተሰቡ ጋር ተቀናጅቶ በመስራት ላይ እንደሚገኝ በመግለጽ በወጣው የአስቸኳይ ጊዜ አዋጅ አተገባበር ላይ ህብረተሰቡን በየመንደሩ በማደራጀት የከተማዋ ነዋሪ ራሱ ለራሱ ፖሊስ መሆኑን አውቆ አካባቢውን በንቃት እንዲጠብቅና አጠራጣሪ ሁኔታዎችን ሲመለከት ለጸጥታ አካላት ደውሎ እንዲጠቁም ሲሉ መልእክት አስተላልፈዋል። በሀዲያ ከተማ ባሳለፍነው ሳምንት ሁለት ተጠርጣሪዎች ተመሳሳይ ድርጊት ሲፈጽሙ ተይዘው በፖሊስ ቁጥጥር ስር መዋላቸው መዘገቡ የሚታወስ ነው። ቦይንግ በኢትዮጵያ አየር መንገድ 737 ማክስ አውሮፕላን የመከስከስ አደጋ ለተጎዱ ቤተሰቦች ካሳ እንደሚከፍል አስታወቀ። ይህ ቀደም ብሎ ለአደጋው መፈጠር ተጠያቂ ነው በተባለው የአውሮፕላኑ ፈታሽ ፓይለት ላይ የተከፈተውን የፍትሐ ብሔር ክስ የሚያቆም ስምምነት መሆኑን ነው ዘሲያትል ታይምስ ጋዜጣ የዘገበው። የሁለቱም ወገኖች ጠበቆች በዛሬው ዕለት ወይም ነገ ሐሙስ በቺካጎ በሚገኘው የፌዴራል ፍርድ ቤት አቤቱታ ያቀርባሉ ተብሎ የሚጠበቅ ሲሆን ቦይንግ ከዚህ በኋላም የአውሮፕላን አደጋውን መንስኤዎችና ጉዳቱ መጠን ላይ የሚደረገውን ተጨማሪ ምርመራ እንደሚገድብም ነው የተገለጸው። የስምምነት ቅድመ ሁኔታዎች በሚል ስያሜ በተዘጋጀው ውል ቦይንግ በኢቲ 302 ላይ በደረሰው አደጋ ምክንያት 157 ሰዎች እንደሞቱና ለደረሰው ጉዳትም ተጠያቂ መሆኑን ማመኑን የስምምነቱ ባለሙያ የሰነዱን ቅጂ ለሲያትል ታይምስ አስነብቧል። በስምምነቱ ላይ ግን ለተጎጂ ቤተሰቦች የተወሰነው የካሳ መጠን አልተገለጸም። ስምምነቱ ከኢትዮጵያና ከኬንያ የሆኑ ቤተሰቦችን ጨምሮ ለሁሉም ተጎጂዎች በአሜሪካ
በኢሊኖይ ግዛት ተገኝተው ካሳ እንዲከፈል የሚያደርግ ሲሆን በእያንዳንዱ ግለሰብ ጉዳይ የሚሰጠው የገንዘብ ካሳ በሽምግልና ወይም እንዳስፈላጊነቱ በዳኝነት ችሎት የሚወሰን ይሆናል ተብሏል። ቤተ እስራኤላውያኑን ወደ እስራኤል ለማጓጓዝ ከስምምነት ላይ ተደረሰው ወልደታቸው ኢትዮጵያ የሆነው የኢሚግሬሽን ሚኒስተር የኢትዮጵያን ይሁዲዎች ወደ እስራኤል ካልመጡ ከመንግስት አባልነት እለቃለሁ የሚል ማስጠንቀቂያ በመስጠታቸው ነው ተብሏል። በሰሜን ኢትዮጵያ ጦርነት ሳቢያ 5000 ቤተ እስራኤላውያን ወደ ሀገረ እስራኤል ሊያቀኑ እንደሆነ ተዘግቧል። በሰሜን ኢትዮጵያ በፌደራል መንግስት ተታደሮችና በህወሓት ታጣቂዎች መካከል እየተካሄደ ያለውን ወታደራዊ ጦርነት ተከትሎ 5000 ቤተ እስራኤል ያን ወደ እስራኤል እንዲዘልቁ ከስምምነት ላይ መደረሱን SBS አማርኛ ዘግቧል። ለስምምነቱ መደረስ ብርቱ አስተዋጽኦ ያደረጉት የኢትዮጵያ ተወላጇ የኢሚግሬሽን ሚኒስተር ኒና ታማኖ ሻታና የሀገር ውስጥ ጉዳይ ሚኒስተር አየለት ሻኬድ መካከል ከአዋኪ ድርድር በኋላ ማክሰኞ ዕለት በተደረሰ መግባባት ሳቢያ ነው ተብሏል። በስምምነቱ መሰረት ቅድሚያ የሚሰጣቸው የስጋ ዘመድ እስራኤል ውስጥ ላላቸው ይሆናል። በአሁኑ ወቅት ኢትዮጵያ ውስጥ የሚገኙት ቤተ እስራኤላውያን ቁጥር ከ7000 እስከ 12000 እንደሚደርስ ይገመታል። አብዛኞቹ የሚገኙት ትግራይ ውስጥ ነው ተብሏል። የተቀሩት ደግሞ ጎንደርና አዲስ አበባ እንደሚገኙም ተዘግቧል። ኢትዮጵያ የሚገኙ ቤተ እስራኤሎችን አስመልክቶ የሀገር ውስጥ ጉዳይ ሚኒስትሩ በኩል ህይወታቸው ለአደጋ ተጋልጧል የሚለው የተጋነነ ነው። በቅርቡ ወደ እስራኤል ከመጡት ውስጥ ብዙዎቹ የቤተ እስራኤል ዝርያ ያላቸው አይደሉም የሚል አስተያየት መሰንዘራቸው ተዘግቧል። ይሁንና ግን ወልደታቸው ኢትዮጵያዊ የሆነው የኢሚግሬሽን ሚኒስትሯ ኢትዮጵያውያን ይሁዲዎች ወደ እስራኤል ካልመጡ ከመንግስት አባልነት እለቃለሁ የሚል ማስጠንቀቂያ በመስጠታቸው ምክንያት ቤተ እስራኤላውያኑን ወደ እስራኤል ለማጓጓዝ ከስምምነት ላይ ተደርሷል። ከ1997 ወዲህ ባሉት ጊዜያት ውስጥ 30000 ያህል ቤተ እስራኤላውያን ወደ እስራኤል መግባታቸውን የእስራኤል ጠቅላይ ሚኒስትር ቢሮ ሪፖርትን ዋቢ አድርጎ SBS አማርኛ ዘግቧል። ሪፖርተር ዛሬ ይዞ የወጣው ዘገባ አሳሳሽ ነው ብሏል መሳይ መኮንን። ሪፖርተር የአማርኛው ክፍል ጋዜጣ ኦሊሴ ጉኖ ባሳንጆ አሉ የተባለውን ሸፈፍ አድርጎ የተዛባ መልእክት እንዲኖረው ከዋናው አውድም ውጪ ዘገባ ሰርቷል ሲል የኢሳት ጋዜጠኛው መሳይ መኮንን ኮንኗል። የኢትዮጵያ መንግስት አመራሮችና የህወሓትን አመራሮች በተናጠል ያነጋገሩት ኦሊሴ ጉኖ ባሳንጆ ሰኞ ምሽት ላይ በሰሜን ኢትዮጵያ ግጭት ላይ ለመከረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እያደረጉ ያሉትን የሰላም ጥረት በተመለከተ መግለጫ ሲሰጡ በሰሜን ኢትዮጵያ ያለው አሳሳቢ ግጭት ችግር ፖለቲካዊ መሆኑንና መፍትሄውም ፖለቲካዊ እንደሆነ መረዳታቸውን ተናገሩ ነው የሚለው የሪፖርተር ዘገባ። ማዕከላዊ መንግስት ከሚገኙ አመራሮች ከኦሮሚያ ክልል ፕሬዝዳንት ጋር ትርጉም ያለው ውይይት አድርጌያለሁ የሚሉትና በመቀለ ተገኝተውም ይህንኑ ማከናወናቸውን የገለጹት ባሳንጆ ሁለቱም ወገኖች ወደ ግጭት ያስገባቸው የፖለቲካ ልዩነት እንደሆነና ልዩነታቸውም በፖለቲካዊ ውይይት መፍትሄ ማግኘት ይችላል ብለው እንደሚያምኑ በተናጠል ገልጸውልኛል ብለዋል ሲልም ዘገባው ያክላል። ይህ ዘገባ ግን የተንሻፈፈ ነው ሲል የኢሳት ጋዜጠኛው መሳይ መኮንን ትችቱን በማህበራዊ ገጹ ላይ አንጸባርቋል። ሪፖርተር በዘገባው ሁሉም ወገኖች ለመደራደር መፈለጋቸውን ገልጸዋል ብሎ ማስነበቡ ፈጽሞ ትክክል አይደለም፣ ሊያርመው ይገባል ሲል ዘገባውን ኮንኗል። ህወሓት 80 ጊዜ አደራድሩኝ እያለ ሲማጸን መቆየቱ ግልጽ ነው። በኢትዮጵያ መንግስት በኩል ግን የድርድር ጉዳይን በሚመለከት ምንም አይነት ነገር አልተሰማም ነው የሚለው ጋዜጠኛው። የሆነ ሆኖ ድርድር ለምን? ምን ለመስጠት? ምንስ ለመቀበል? አሁን ላይ የህወሓት ኃይልን ከማስወገድ በቀር ለኢትዮጵያ ምን የሚበጃት መፍትሄ አለ ሲልም ይጠይቃል። በትንሹ 5 ጄኖሳይድ ከፈጸመ፣ የአማራንና የአፋር ህዝብን ከጨፈጨፈና ሙልጭ አድርጎ ከዘረፈ፣ እኩይ አረመኔ ጨካኝና ሰይጣናዊ ቡድን ጋር የሚደረግ ማንኛውም አይነት ንግግር ለኢትዮጵያውያን ከብሔራዊ ውርደት ተለይቶ የማይታይ እንደ ሀገርም መፍረስ የምንጀምርበት ሂደት እንደሆነ እገነዘባለሁ ሲል የግል ምልከታውን አንጸባርቋል። ህወሓትን ከማስወገድ ውጪ የሚመጣ መፍትሄ ለሰላማችንም ሆነ ህልውናችን ዋስትናው ከዜሮ በታች ነው በማለትም ጭምር አሁንም መጠንቀቅ ያለብን ይላል ጋዜጠኛው። አሁንም መጠንቀቅ ያለብን ከተዛቡና ለህወሓት የሚጠቅሙ ፕሮፓጋንዳዎችን ከመቀበልና ከማስተጋባት ነው። በድርድር ዙሪያ የሚናፈሱትን እንደወረዱ ሳያላምጡ መዋጥ ፍጹም ተገቢ እንዳልሆነም ጠቅሷል። በጦርነቱ በኩል የሚወራውንም በጥርጣሬ የተመለከቱ ከሆነኛ ምንጭ እስኪነገር ድረስ በትዕግስት መጠበቁ እኛን በአሸናፊነት ስለንቦና ላይ እንድንቆይ የሚያደርገን፣ ጠላቶቻችንን ደግሞ የመቃብር ግስጋሴያቸውን የሚያፋጥንላቸው ይሆናል በማለት ለተም ጥንቃቄ እንደሚያሻ አስገንዝቧል።
የህወሓት አማጽያንና ራሱን የኦሮሞ ነጻነት ሰራዊት ጦር ብሎ የሚጠራው ወይንም በመንግስት አጠራር ኦነግ ሸኔ የተባለው ቡድን የኦሮሞ ብሔረሰብ ዞን አስተዳደር መዲና የሆነችውን ከሚሴን መቆጣጠራቸውን ከቀናት በፊት ካሳወቁ በኋላ የዞኑ አስተዳዳሪ አማጽያኑ ከተማዋን በቁጥጥር ስር አውለዋል ማለት አይቻልም ብለዋል። የህወሓት አማጽያን ባለፈው ሰኞ ጥቅምት 22 በቴ ቡርቃና ሐርቡን መቆጣጠራቸውን ገልጸው ጥቅምት 24 ደግሞ መንግስት ሸኔ ብሎ ከሚጠራው ቡድን ጋር በመሆን የከሚሴ ከተማን ተቆጣጥረናል ማለታቸው ይታወሳል። የኦሮሞ ብሔረሰብ ዞን አስተዳዳሪ አህመድ ሐሰን ግን ይህ ሐሰት ነው ይላሉ። የዞኑ አስተዳዳሪ ተቆጣጥረዋል ሳይሆን ወደ ከተማው ገብተዋል፣ በተረጋጋ ሁኔታ ግን ከተማዋን አልተቆጣጠሩም፣ ተኩስ ነው የሚሰማው በማለት መናገራቸውን ቢቢሲ ዘግቧል። የዞኑ ነዋሪዎች ደግሞ በዞኑ የመንግስት መዋቅር አለመኖሩንና አካባቢው በአማጽያኑ ቁጥጥር ስር እንዳለ ይናገራሉ። አማጽያኑ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን መዲና ከሚሴን መቆጣጠራቸውን ይፋ ካደረጉ በኋላ በከሚሴና በአካባቢዋ የአየር ጥቃቶች መፈጸማቸውን የአካባቢው ነዋሪዎች ተናግረዋል ሲል ነው ቢቢሲ ዘገበው። በሌላ በኩል እንኳንስ ከሚሴን ይቅርና የሰሜን ሸዋ አካባቢዎቹ እና አንፆኪያ እንኳን በህወሓት ቁጥጥር ስር ይገኛሉ በማለት ጋዜጠኛ ጎበዜ ሲሳይ ተናግሯል። ህወሓት ከሚሴን ስለመቆጣጠሩ መካድ አይቻልም ያለው ጋዜጠኛው ነገሩን እየካዱ ከመሄድ እውነታውን ተቀብሎ ከዚያ በኋላ መንግስትም ሆነ ህዝቡ ማድረግ የሚገባቸውን ያደርጋሉ ብሏል። በውሸት መረጃ የተሳሳቱ ውሳኔዎች እየተወሰኑ ስለሆነ እውነቱን ለህዝብ ማሳወቅ እንደሚገባ ነው ጋዜጠኛ ጎበዜ የገለጸው። ህወሓት ከከሚሴ አልፎ የሰሜን ሸዋ አካባቢዎች የሆኑትን አንጾኪያ፣ ገምዛና ማጀቴን እንደተቆጣጠረ የገለጸው ጋዜጠኛው አብዛኞቹ አካባቢዎች ላይ ተኩስ እንዳለ መረጃ እንደደረሰው ተናግሯል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ውስጥ የስልክ አገልግሎት እየተቆራረጠ እንደሚገኝ፣ ነዋሪዎቹ መረጃ የሚሰጡት ወደ ተራራማ አካባቢዎች በመውጣት እንደሆነ አስረድቷል። የአካባቢው ነዋሪዎች ስለ ሁኔታው ሲናገሩ ከህወሓት ጋር አብረው የሚዋጉ የኦነግ ሸኔ ታጣቂዎች በአንድ በኩል እንዳሉ የገለጹ ሲሆን፣ በሌላ በኩል ደግሞ ሸኔ የተባለውን ቡድን ከህወሓት ጋር ማበሩ ያበሳጫቸውና በተቃራኒ ሆነው የሚዋጉ የኦሮሞ ማህበረሰብ ተወላጆች መኖራቸውን ጠቅሰዋል። ነገር ግን በከሚሴ የሚገኙ የኦነግ ሸኔ ታጣቂዎች ከህወሓት ጋር በመሆን ቀደም ሲል ደም ተቃብተናል በሚል ወደ ማጀቴና አንጾኪያ ገምዛ በመሄድ የደጋውን አካባቢ እየወጉት እንደሆነ ጋዜጠኛው መረጃን አጋርቷል። ወደ እነዚህ አካባቢዎች በቅርቡ ተልዕኮ የተሰጣቸው ሰዎች የአርሶ አደሩን ጤፍ ክምር ማቃጠላቸውን አስታውሱ፣ አሁንም ወደዚያው አካባቢ በመሄድ ጥቃት እየፈጸሙ እንደሆነና የማጀቴ አካባቢ ማህበረሰብ ደግሞ ጥቃቱን እየተከላከለ እንደሆነ ጎበዜ ሲሳይ ተናግሯል። የፌዴራል መንግስቱ በቅርብ ሳምንታት በህወሓት አማጽያን ላይ ሲያካሂድ የነበረውን የአየር ጥቃት ያስታወቀ ሲሆን እስካሁን ግን በከሚሴና በከሚሴ ዙሪያ ስለተደረገ የአየር ጥቃት ያለው ነገር እንደሌለ ነው ቢቢሲ በዘገባው ያስቀመጠው። በዞኑ ውስጥ እየተካሄደ ባለው ውጊያ ሰዎች ተገድለዋል፣ ዘረፋና ያስገድዶ መድፈር ወንጀል ተፈጽሟል ሲሉ የዞኑ አስተዳዳሪ አቶ አህመድ ሐሰን መናገራቸውም ተገልጿል። አርጡማ ፉርሲ ተብሎ በሚጠራው አካባቢ ከባድ ውጊያ እየተካሄደ መሆኑንና በተቀረው ቦታ ግን አርሶ አደሩ አራትም አምስትም ሆኖ አማጺውን እየተዋጋ ይገኛል ብለዋል። አስተዳዳሪው ጨምረውም የህወሓት አማጺያን ወደ ዞኑ የተለያዩ አካባቢዎች ገብተዋል ካሉ በኋላ በተረጋጋ መልክ ግን አልተቆጣጠሩም፣ ተኩሱን የሚሰማው ማለታቸውን የተገለጸው የወያኔ አጋር የሆነው ሸኔ ነው በኦሮሞ ስም ከህወሓት አማጺያን ጋር እየተዋጋ ያለው በማለትም ተናግረዋል። ሌላ የሰንበቴ ከተማ ነዋሪ የሆኑ ግለሰብ ሰንበቴ አካባቢ ውጊያ አለመኖሩን ገልጸው ከአጣዬ አቅጣጫ ግን ከባድ የጦር መሳሪያ ድምፅ እንደሚሰማ ይናገራሉ። ከሚሴን በተመለከተ ከአካባቢው የተፈናቀሉ ነዋሪዎች መኖር አለመኖራቸውን አስመልክቶ የተናገሩት የኦሮሞ ብሔረሰብ ዞን አስተዳዳሪው አቶ አህመድ ሐሰን በዞኑ ውስጥ እየተካሄደ ባለው ጦርነት ከቀየው የተፈናቀለ ነዋሪ የለም ይላሉ። ህዝባችን አይፈናቀልም፣ መሬቱን ለመውረር የመጣውን ተዋግቶ ይመክታል እንጂ መሬቱን ጥሎ አይፈናቀልም። ህዝባችን መሬቱ ላይ ሆኖ ሊንደው፣ ሊዘርፈው፣ አስገድዶ ሊደፍርና ኦሮሞን ሊሰብር ኢትዮጵያን ሊያፈርስ የመጣውን ኃይል እየተዋጋ ይገኛል ሲሉ ተናግረዋል። አስተዳዳሪው በንጹሐን የዞኑ ነዋሪዎች ላይ ጾታን መሰረት ያደረጉ ጥቃቶችና ዘረፋዎች በአማጽያኑ መፈጸማቸውን ጨምሮ አስረድተዋል። ምንም እንኳን ህወሓት ኦነግ ሸኔ ተብሎ ከሚጠራው ቡድን ጋር በመሆን በሰሜን ሸዋ አካባቢዎች ማለትም በማጀቴ በአንጾኪያና ገምዛ አካባቢ ወረራ እየፈጸመ ቢሆንም በተቃራኒው ግን ራያ ቆቦ አካባቢ እንዲሁም ወልዲያ የህወሓት እንቅስቃሴ እንደሌለ ጋዜጠኛ ጎበዜ ሲሳይ አስረድቷል። እንዲያውም ህወሓቶች ከደሴና አካባቢ
ዘርፈው ወደ ትግራይ የሚወስዱት ንብረት የቆቦ ማህበረሰብ እንዳስቆማቸው ነው ጋዜጠኛው የሚገልጸው። የአካባቢው ወጣቶች ህወሓት ላይ መንገዱን ዘግተውባቸዋል ነው ያለው ጎበዝ ሲሳይ። ወደዚህ አካባቢ የተሻለ ኃይል እንዲገባ ቢደረግ ኖሮ ህወሓትን ዙሪያውን አጥሮ እንዳይንቀሳቀስ ማድረግ እንደሚቻል ነው ያስረዳው። አብዛኛው የህወሓት ታጣቂዎች የደከሙና የተበታተኑ ናቸው የሚለው ጋዜጠኛው 400 እና 600 የማይሞሉ ታጣቂዎች ናቸው ወደ አዲስ አበባ ሾልከው እየመጡ ያሉት። ይህን መመከት ግን መንግስት ተስኖታል ብሏል። አሁን አብዛኛው የደከመው ታደር ነው። አሁን የደከመ የህወሓት ታጣቂዎች ናቸው ያሉት። በመንገድ የተመቱ መንገድ ላይ በጣም የደከማቸው አብዛኞቹ ተበተንተን ያሉ ናቸው። አሁን ወደ 400 600 የማይሞሉ ናቸው ወደ አዲስ አበባ ሾልከው እየመጡ ያሉት። ይሄን መመከት ነው እንግዲህ መንግስት የተሳነው። እንደው 600 የሚሆን ታጣቂ ወደ አዲስ አበባ ሾልኮ ሲመጣ ትንሽ ቅር ይላል።